Hanyo talaku rucha be Ethiopia besiket metenakaku tegeleza. Hametatin bandle bemil merih hurt erhulet tekedo tenafakiu natetabakiu talaku rucha be Ethiopia 10 kilometer ye godana lay udeder be coronavirus sabias qedmo inde talmo baykawunum be tru huneta metenakaku artist kazegajochu bekul semtwal. Menneshawun meskel adabawe adirgo meddarashawun atlas akababi badergew udeder be awaqi atletosh mekakkel betekenawunu fukker be wondoch abbe gashahun kamara ማረሚያ ቤት በ28 ደቂቃ 19 ሰከንድ በሆነ ጊዜ በቀዳሚነት ሲያጠናቅቅ ታደሰ ወርቁ ከዴማዶን አትሌቲክስ ፕሮሞሽንና ሚልኬሳ መንገሻ ከሰበታ ክለብ ተከታዩን ደረጃ በመያዝ ፈጽመዋል። በሴቶች እንዲሁ በተደረገ ፉክክር ከኢትዮ አትሌቲክስ ጽጌ ገብረሰላማ በ32 ደቂቃ 32 ሰከንድ በማሸነፍ ውድድሩን ለሶስተኛ ጊዜ በበላይነት ስታጠናቅቅ መድን ገብረስላሴ ከንግድ ባንክና ገብያነሽ አያሌው ከመከላከያ ሁለተኛና ሶስተኛ ሆነው ጨርሰዋል። ለአሸናፊነት ታቸውም ሽልማት ከእለቱን ግዶሽ ተቀብለዋል። 12500 ያህል ተሳታፊዎች በአረንጓዴ ቢጫና ቀይ ሶስት ማዕበሎች ተከፍለው ባደረጉት ዓመታዊ ውድድርም ከቤተሰቦቻቸው፣ ጓደኞቻቸው፣ ከወዳጆቻቸውና ከስራ ባልደረቦቻቸው ጋር ሆነው አከናውነዋል። በእለቱ በክብር እንግድነት የተገኙትና ውድድሩን ያስጀመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ታላቁ ሩጫ በኢትዮጵያ ከሩጫና ከስፖርትነት ባለፈ የአብሮነት፣ የስኬት፣ የፍቅር እንዲሁም የቱሪስት መስህብ በመሆኑ የኢትዮጵያን ገጽታ መገንባቱን ገልጸዋል። የታላቁ ሩጫ ትልቅነት ኢትዮጵያውያንም ብቻ ሳይሆን የውጪ ዜጎችንም ጭምር በማሳተፍ የቱሪስት መስህብ መሆን መቻሉ ነው። ስለዚህ ዛሬ የሚካሄደው ይሄ ፕሮግራም ኢትዮጵያውያን በእድሜ በጾታ ወይም ደግሞ በአካባቢያችን በዜግነትም ጭምር ሳንለያይ በአብሮነት በፍቅር የምናካሄደው ትልቅ ፕሮግራም በመሆኑ ሁላችንም የከተማችን ትልቅ ውበትና ድምቀት መሆን የቻልንበት ነው። በኮቪድ ምክንያት የተሳታፊዎች ቁጥር መቀነሱን ያስታወሱት ምክትል ከንቲባዋ እንደሩጫው ሁሉ ሀገራችን በመታደርገው ድህነትን የማሸነፍ፣ ዘላቂ እድገትን የማስመዝገብና የታላቅነት ጉዞ በየዕለት ኑሯችን አሸናፊዎች እንሆን ሲሉ መልእክት አስተላልፈዋል። የታላቁ ሩጫ በኢትዮጵያ መስራችና የቦርድ ሊቀመንበር ሻለቃ አትሌት ኃይለ ገብረስላሴ ከአርቲስት ጋር በነበረው ቆይታ በኮቪድ-19 ምክንያት ብዙ ነገሮች አስቸጋሪ ቢሆኑም ስኬታማ ነበር ብለዋል። ዝግጅቱ ቆንጆ ነው። ያው እንግዲህ ተሳታፊዎቹ ቁጥራቸው አነሰን እንጂ በጣም ቆንጆ ዝግጅት ነው። ይህ ዝግጅት ያው እንግዲህ እንደ ሌሎቹ ጊዜ ቀላል ያልሆነ ዝግጅት ነበረ። ምክንያቱም ኮቪድ ብዙ ነገር ዲሰባ አርጓል። በወጪ አንጻር ያየው እንደሆነ በጣም እጅግ እጅግ የናረ ወጪ ያለበት አመት ነው። ለምን ብትል መነሻውና መድረሻው ሁለት ቦታ ነው። የተሳታፊዎች ስነምግባር መልካም ነበር ያለው ኃይሌ አስፈላጊው ጥንቃቄ ተደርጎ ከዓለም አቀፉም የሚጠበቅብንን ክትትል ተግብረን አከናውነናል ብሏል። የኮቪድን ጥንቃቄ ማዕከል አድርገን ነው መሄድ የነበረብን። ምክንያቱም እኛ ታላቁ ሩጫን ከዚህ ከሀገር ውስጥ በላይ የሚቆጣጠረን አካል የውጭ አካል አለ። ለነሱ ደግሞ ጥሩ መልስ መመለስ አለብን። ገምጋሚዎች አሉ እዚህ ውስጥ። እናንተ አታውቁም እንጂ ገመግሙናል። እያዩ ነው እያንዳንዱ የምናደርገውን ነገር። ሌላው ይቅርና መድረክ ላይ እንኳን ሽልማት ለመጨባበጥ እንኳን እያስጠነቀቅን ነው። በየቦታው ስንቆም እንኳን በተቻለ መጠን አዘዋይስ መጥፎ ሪፖርት ከሄደብን ለእኛም ከባድ ነው። በጣም መከራ አይተን ዓለም አቀፍ ላይ የወጣንበት ስለሆነ ዘንድሮ ያው ያምራል። ምንም እንደው እንኳን ከባድ ስራም ቢሆን ያምራል። ኦፍኮርስ ከባድ ስራ ሁሉ ጊዜ እንደሚያምር ነው። ለውድድሩ ስኬታማ መሆን አስተዋጽኦ ለነበራቸው በሙሉ ምስጋና ያደረሰው የውድድሩ መስራች የተሳትፎ ዕድል ያላገኙት ለሚቀጥለው ዓመት ይዘጋጁ ብሏል። ያው ተሳታፊዎቹ ደግሞ 12500 ደስ በሚል ሁኔታ ጨርሰዋል። ይቅርታ የምንጠይቃቸው ይህንን ውድድር ለመሳተፍ እድል ያላገኙ ለሚቀጥለው ዓመት እርግጠኛ ነኝ ተዘጋጁ፣ ካሁኑ ትልቅ ሆነን እንመጣለን ቁጥራችን ለማለት ነው። አመሰግናለሁ። ተሳታፊዎቹም ቁጥሩ አነስተኛ ቢሆንም መልካም ጊዜ እንደነበራቸው አስተያየታቸውን ሰጥተዋል። ውድድሩ በጣም ጥሩ ነው። ያው የቁጥሩ እንግዲህ በኮሮና ምክንያት ከ50 ሺህ ወደ 12500 ቀንሷል።
በርግጥ መሳተፍ የሚፈልጉ ብዙ ሰዎች ነበሩ በኮሮና ምክንያት እና ባለው የኮቪድ ሁኔታ መሳተፍ ያልቻሉ ሰዎች አሉ እንጂ ውድድሩ በጣም ጥሩ ነው። ውድድሩ አሪፍ ነበር እንደ ከዚህ ቀደሙን ባይሆን በጣም ተራርቀን ነው የሮጥን የነበረውና ግን ደስ ይም እንደ ድሮ ቀልድ የለም ጨዋታ የለም እናምን ሲሪየስ ነበር ግን አሪፍ ነው ደስ ይላል። ሞስ ለ13ኛው ያ12ኛ ጊዜ ነው ምሮጠው ውድድሩ በጣም ድንቅ ነበር ከዚህ በፊት ከነበረው በጣም ድንቅ ነበር እርግጥ የሰው ቁጥሩ አንሷል ግን በጣም ከለርፉል ነበር ከዚህ በፊት ወይ አንድ ከለር ነው አሁን ግን ሁሉንም ከለር ስለሆነ በጣም ከለርፉል ነበር ውድድሩ በጣም ደስ ይላል የድለየት የሚለው ኮሮና ስለነበረ ርቀታችን ጠብቀ ነው የሮጥ ነው ብዛት የለውም ሰው ግን አሁን 8ኛ ይስሮጥ ነኝ በጣም ደስ ይላል። ለ15ኛ ጊዜ መስለኛል አንድ አራት አመት አቋርጫለሁ ቆንጆ ነበር ትንሽ ዳገት በዛ በጣም ዳገት በዛ ከዛ ውጪ በጣም ቆንጆ ነው። በዘንድሮ ውድድር ጥቂት የማይባሉ የባህር ማዶ ዜጎች ተሳታፊዎች የተካፈሉ ሲሆን ከዱባይ ለዚሁ መድረክ የመጡት ጓደኛሞች አጠቃላይ ድባቡን ቀለሙንና ተዝናኖቱን እንደወደዱትና መካፈላቸውም እንዳስደሰታቸው ተናግረዋል። And it was great. It's an amazing experience and I'm so glad to be here. Such an honor to be here for the 20th anniversary. I love Ethiopia. Africa's beautiful and I'm excited to eat. በሃያኛው ዝግጅት የዊልቸር የባዶ እግርና አምባሳደሮች እንዲሁም ሌሎች ፉክክሮችን አስተናግዶ በድምቀት ለአመት ቀጠሮ ይዞ ተጠናቋል።